ወጣቶች በተለያዩ ቦታ ጊዜያቸውን ያሳልፋሉ። እኔና ጓደኞቼ ግን በዚህ በኢትዮጵያ ቤተሰብ መምሪያ ማዕከል ውስጥ አዳማ ቅርንጫፍ በመገኘት የተለያዩ ጥቅሞችን እናገኛለን። ለምሳሌ ግቢ ውስጥ የተለያዩ አይነት የመዝናኛ የኢንተርኔት እና ላይብረሪ አገልግሎቶችን እንጠቀማለን። መጀመሪያ ቤተሰብ መምሪያን ሳቀው ቢያንስ ከዘጠኝ አመት በፊት ማምና አቆ ነበር ማለቴ ድሮ ፊልም እንከታተል ነበር እዚ የመጣን በትርፍ ጊዜያችን ምናምን እዚ በሪክሬሽን ምክንያት የመጣን ያው ከበቦች ላይ ባነሳተፈ ግቢውን ግን ከዘጠኝ አመት በፊት ማምና አቆ ነበር እንደዚህ አገልግሎት ምናምን ቮለንተር ሆኜ መስራት ጀምር ደሞ ቢያንሳውን 5 አመት 4 አመት ነው ብዙ ስልጣናዎች እዚህ ግቢ ይሰጣሉ እነኛ ስልጣናዎች ላይ እኔ ብዙ በብዛት ተሳትፌያለሁ እስካሁን እስካለው ድረስ ማለት ነው ውጭ ላይ ስንሆን ምንም ላይ መስለን ይችላል ጊዜ ማሳለፍ ነው ወይም እዚህ መተን ዝም ብሎ መዋል ነው ምናምን ብሎ የሚያስቡ ሰዎች ይኖራሉ ነገር ግን እዚህ መተን በራሱ ሊፍሌቶች አሉ እነሱ ማንበብ በራሱ ትልቅ ነገር ነው ምክንያቱም ውጭ ላይ ስለ ርግዝና መከላከያ ስለ አባላዘር ስለ ምናምን ሁሉንም ነገር ብዛት እንደዚህ ማናቃቸው ነገሮች እዚህ ላይ ሁሉም ነገር ግልጽ በሆነ ነገር ይሰጣል ስለዚህ እነኚህን መጥቶ ማወቃችን በራሱ ትልቅ ነገር ነው ወጣቱ ደግሞ አልባሌ ቦታ መጥፎ ቦታ ወይም ደግሞ በቃ ዝም ብሎ ጊዜውን በአልፈሰስ ከመያጠፋ እዚህ መጥቶ ወቀት አግኝቶ መሄዱ ደግሞ ትልቅ ነገር ነው ስለዚህ ወቀት ያለው በወቀቱ ላይ እንዲጨመር አልባሌ ቦታ ደግሞ የሚውሉ ካልባሌ ቦታ ተቆጥበው እዚህ በመዋላቸው በተጨማሪ ደግሞ እዚህ ግቢ በመዋላቸው ብቻ በተለያየ በነጻ ተሰጦ ያላቸው ልጆች ሁሉንም ተሰጦች እንዲያወጡ አድርጓቸዋል ምክንያቱም በጣም ብዙ ክበቦች አሉ ስለዚህ እዚህ ግቢ ባህል ሲሰራ ይከፈለም ዘመናዊ ዳንስ ሲሰራ ድራማ ሙዚቀኞች ሁሉም ማለት ነው ሲሰሩ አይከፍሉም ስለዚህ ሌላ ቦታ ከፍለው የሚሰሩትን እዚህ በነጻ ሙሉ ስልጣናውን አግኝተው መሄዱ በራሱ ትልቅ ነገር ነው እዚህ ሀገር ውስጥ 15 ቀን ነው የሚቆዩ ስለዚህ በቃ ጥሩ ሆነ ሲደግሙ ሳፈላልክ አረ ልቤን አትስቀሉ አንተ ተዛላልከኝም በቃ ምን አይደለም አንተ ሳቀ አረ በስማ በድ ምን ሆነ ነው አይደለም እንደዛ እንደዛ እኮ አይደለም ትጋነች አይደለም ትባራት ግን በቃ ምን እሷም ታድርሷል እሱ ሲመጣ ቡና ምናምን ትጥላለች አይደለም እንደዛ አይደለም እንደዛ አይደለም 15 ቀን እኮ ነው ምን 15 ቀን ከሱ ጋር አብራ ምናምን እንትላለች ባንዴ ነው የሚያልፈልን አንተ ሚገርም እኮ መላከውን ይዞ ይመጣው ሚገርም በቃ ሰምተው አይተው ማታ ገንዘብ እኮ ነው በእናት እና አንድና አስጎበኝ ነው ፈልጋው? አ አንድ ሰው እንዳስጎበኝ ነው ፈልጋው። እና ምን ችግር አለው ታዲያ? አው ኮን ችግር የለው ግን ከተረዳሽ ነገሩ ይከብዳል። ማለት ታከበልሽ ይከብዳል። ታቀለልሽ ይቀላል። እኔ ቀለለኝ እኔ ሳስረዳ ቀለለኝ። እና አንቺ ነው ይቀልሻል ብዬ ነው። እሺ እና ሰውየው ሴት ይፈልጋል ሲመጣ ከውጪ እና አብሮት የሚሆን ሰው ፈልጋል እና ቢዞር ቢዞር ተሻለሷል። እኔ ቤት መጥቶ ምን ማረጋች ሲሳይ ነው ብዬ ነው የተቀበልኩት እና ሄደሽ ትመለሻለሽ ለ15 ቀን ነው ኮንትራት ሚመለስ ቃል ብሎ ነው ሚመለሳል ስለዚህ ችግር የለውም የኔ ሚስት ሁሉ ነገር ታቀበታለች ብዬ ማለት እኔ ከዲያስፖራው ጋር ነው አው ለ15 ቀን አንተ ምን ምን ነገር ምትወሩ ጂጂ እንዴ በጣም ያፈርኩብሽ እንደዚህ ታስብኛለሽ ያስጋራ አቤት በቃ ጨርሰሃል እኮ አንተ ቤት ሞት ቤት ተጣም ትችላለህ እሺ በጣም ትርምልኝ ነው እንጂ እጂ ወዲጂሻሉ እንደፈለክሽ ነው ዶላር አለ ኦኬ ያንሲ ትምሩ ዶላር እስቲ ላይ ወይስ ኮድ ሬስት እስቲ ላይ እንዴት ነው እንደዚህ ተቀመጣለች እንዴ እዚ ናውጣ እስካንደው ምን አለላ ችግር እንዳልፈጥ ነውላ
በጣም እኔ ለዳንስ ያለኝ ፍቅር በጣም ትልቅ በጣም ማለት ወላ ተመርተን ሚስስ ከማረግ ደረጃ ነው እና እንደዛም ያረኩ አሁን ያው ማትሪክ ባይመጣልኝ የራሴ ግሌ ሙያ ስላለኝ በግሌ ሙያ እዚህም ቮለንተሪ እየሰራሁ በግሌ ሙያ እየተንቀሳቀስኩ ልክ ማሰልጠን ሲጀምር እዚ 10 ወንድና 10 ሴት በ10 ሴት ነበር የጀመርኩት በ10 ወንድና በ10 ሴት ጀመረኝ ቢያንስ እዚ ያሉት ብቻ ሳይሆን ከዚ ወጣው ሌላ የተሻለ ደረጃ ላይ ደረሱ ልጆች አሉኝ እኔ ያሰራቸው ወላ እኔም በልጠውኝ ማለት ነው አሪፍ ደረጃ ሌላ ከበብ ላይ አሪፍ ምንከሳቀሱ ልጆች አሉ ቢያንስ ከ10 ምናምን ይበልጡ ማለት ነው ቢያንስ አሁን እዚ ካራ ምናምን ልጅ በላይ በማሰራት ላይ ይገኛሉ አሁን ላይ ነገሮችን እኔና ጓደኞቼ ተመረናል በዚህ ግቢ ውስጥ ለተለያዩ አይነት ወጣቶች ሊጠቀሙባቸውና ዘና ብለው ራሳቸውን አዝናንተውና አስተምረው ወሳኝ የሆኑ ቁም ነገሮችን ቀስመው ከመሄዱባቸው መካከል ሙዚቃ ድራማና እንዲሁም ዘመናዊና ባህላዊ ዝዋዜዎች ለበታይ ወደና መውደዲያ ለበታይ ወጤና ትካዚው ብርቱ ይሆንና ያስጨንቀው አንደና በጨማሪ ላይ አሰልጥኖ አሁን ላይ ወደ ስራ እንዲሰማሩ ማድረጓል ይህ በራሱ ደግሞ አንድ ራሳቸውን እንዲችሉ አድርጓቸዋል ማለት ነው ይህ ስለሆነ በጣም ጥቅም አለው በጣም ምናልባት ውጪ ቢሆኑ አሁን ላይ ተበላሽተው ወይ ማለት ባለ ቦታ ውለው ልናገኛቸው የምንችላቸው ልጆች ነገር ግን በካሜራማን በመገብ ዝግጅት በባጃጅ መንጃ ፍቃድ እንደዚህ ያሰልጥኖ አሁን ላይ ሁሉም በየሰራ አለም ውስጥ ይገኛሉ እዚህ ግቢ የመጣሁት በአጋጣሚ በላይብረሪ አንባቢ ሆኜ ነው የመጣሁት እና እዚህ ግቢ በቆየሁበት ጊዜያት ብዙ ክበቦች ሰርቻለሁ ያው በየአመቱ የሚሰጥ እድል አለ ለበጎ ፍቃደኞች ማለት ነው ላይፍ ስኪል በጎ ፍቃደኛ እና ከ20 ምናምኑ የበጎ ፍቃደኞች ውስጥ አንዱ ሆኜ የባጃጅ ትሬኒንግ እና የመጨረሻም የባጃጅ መንጃ ፍቃድ ኤፍጂ ሰጥቶኛል ማለት ነው ይህ ማለት ደግሞ ቢያንስ 20 ልጅን አተረፍን ማለት ነገ ላይ ደግሞ እነሱ 20ዎቹ ደግሞ ምን ያህል ልጆች ሊያተርፉ እንደሚችሉ ማሰብ አይከብድም ስለዚህ በጣም ለውጥ አለው እዚህ ግቢ መምጣት ማለት ነው ድሮ ላይ የነበረኝ ባህሪና አሁን ያለኝ ባህሪ ሞር የተለያየ እንትን አለው በፊት ማለቴ ጥሩ ህይወት ውስጥ አልነበርኩም ያው አንዳንዴ ጓደኛ ግፊት ወደ አለባሌ ቦታ ነው የሚወስደው እና ያው በትምህርት ሰዓት ስንማር ከአጉላጉል ጓደኞች ጋር መዋል ጀመርኩ በዛ ምክንያት ትንሽ ባህሪ የመበላሸት እንትን አምጥቶ ነበር ሞባይል መመንተፍ ምናምን እኛ ሀብሎችን ምናምን ከሴት ላይ ምናምን እንትን እናረግ ነበር ያው አንማርም ትምህርት መፎረፍ አለ ከፎረፍን በኋላ ደግሞ እንደዛ አይነት ባህሪ እናሳያለን ቤተሰብ መምሪያንም ክበብ ውስጥ መሳተፍ ከጀመርኩ በኋላ ግን ከዛ ህይወቱስ ለመውጣት ወደው ለመውጣት አልቻልኩም እየመጣው ዳንሱንም ትሬዲንጉንም እየሰራው እዛ ግን ያው አማህን ነገር ነበር ማረጎ ትምህርት ቤት ማለት ከዛም በኋላ ነው ቀስ በቀስ በሚሰጣቸው እዚ ትምህርት ወስልጣናዎች ብዙ ትምህርት እና ወቀት ያገኘን መልወጥ የቻልኩት ማለት በጣም የኛ ሰፈር ሀርድ ላይ ነው ሰፈር ነው ትንሽ በሱስ የተጎዳ ሰፈር ነው በጣም ብዙ ሱሰኞች አሉ ምናምን ይሄ እንግዲህ ባላቆ ነው እንደነሱ ሊሆን ይችላል ምክንያቱም በጣም አደገኛ ሰፈር ነው ትንሽ ከኛ ከኔ እድሜ በላይም ያሉት ልጆች በጣም ትንሽ ሱስ እንትን ነው እና ይሄ ግቢ እዚህ ግቢ በመምጣቴ ነው ከነዚህ ነገሮች ውስጥ የተቀረፉት ብዬ አስባለሁ የቤት ውስጥ ፋዘር የህክምና ባለሙያ ስለሆነ ብዙ ነገሮችን ይነግረኝ ነበር ከልጅነቴ ጀምሮ ማለት ነው ነገር ግን ምንም እሱ ግልጽ ሆኖ ቢነግረኝም ያው እኩያ ሙስሊም ማን ሆን ፍርሃት ይኖርብናል በውስጣችንና
بسما مينا كده فري على الملل سمنا برا بقى زم بيجي سوي ميلانين بتشام اسمعتنا برا نقدر جن أزيد سمتا خلوا ميالو سلوجش يرمي كويتشين أشوا سلازي منو مينا نقدر سال فرا بجلس أبونا نقدر وانسا بدنا بمواعيد من نقدر يالو تنقدرش بتكل على شيء يارلوين بوتعت الناتوست فكرا مجمع قدعتو من دنا تكموس من دنا بوتعت فكرا مجمع تكمي بزانا بيال أسبب እንደኔ አስፈልግም ማለት ምናልባት ፍቅር በሰዓት ያዘን አያዘን ብለን ምንወስነው ነገር ባይሆንም በወጣትነታችን ግን ፍቅር መጀመሩ አስፈልጊ ነው ብዬ አላስብም የፍቅር ጓደኛ ስንይዝ ላይፍ ስናሳልፍ ናም ነገር ምናልባት ትምርታችን ላይ አሪፍ ልንሆን ይችላልን ደስተኛ ባለንበት ታይም ላይ ማለት ነው ብዙ ነገሮች ከፋሚሊ ጋር ደስተኛ ልንሆን ይችላልን ህይወታችን እንዳለ ብሩ መስሎ ሊታየን ይችላል ፍቅር ግን በባህሪው ሁሉ ጊዜም የሆነ ግጭት አይጠፋውም መሰናከል አይጠፋውም በቃ የሆነ እንከን አይጠፋውም እና ጀስት በዛ ሰዓት ደግሞ ያለው ነገር ውስጥ እንገባለን ማለት ነው ግባችን ላይ ስንደርስ ያኔ ሙሉ ሰው ስንሆን የራሳችን ስራ የራሳችን ቤት ራሳችንን ማስተዳደር ስንችል ወደ ፍቅር ጠልቀን ብንገባ የሆነ አስደሳች ነገር ይኖረዋል ቢያስወል ቢኮዝ ብዙ ነገሮችን መቋቋም እንችላለን ያኔ ብንጀምረው ማለት ነው ፍቅር ሲባል ሲጀመር የሆነ ኮንትሮል እንደማጣት ነው በቃ አልኮል ስንጠጣ እንደምንሆነው ነገር ማለት ነው ማለት ምንም ነገር ራሳችን በቃ አናረግም ብለን ያሰብነውን ነገር ሊያስደርገን የሚሽል ነገር ነው ፍቅር ማለት እኔ ሳስበው ብዙ ሰዎችም ሲሆኑት ማየው ማለት ነው እና ከኮንትሮል ውጪ የሆነ ነገር እንዴት ነው የምንወደው ማለት በወጣትነት እድሜያችን ደግሞ ብዙ ነገሮችን መስራት የሚገባ ታይም ላይ ነው የምንሆነው ማለት ነው ወጣትነት ሲባል በጣም ፓወር ያለን ታይም በቃ ኢንካሬጅ ያለን ታይም ምናምን ነገር ነው ግን ያንን ነገር ደግሞ እንዳናረግም ያረጋን ትልቁ አይደል ፍቅር ብቻ ነው ሌላ አይነት ሚንስ ልንተው እንችላለን ምናምን ምናምን ግን ፍቅር ሲሆን ግን መተው አንችልም በቃ ያን ሰው አፈቀር ነው ማለት ስለዛ ሰው ነው የምናስበው ስለዛ ሰው ነው ብዙ ነገሮች የምንሆነው ብዙ ነገሮች ዱዝ እናረጋለን ለዛ ሰው ብለን ምናምን ሶ እንደዛ በሆነን ቁጥር ያለንን ነገሮች እየተሆነ እንመጣለን ፍቅርን በደንብ በግልጽ የተረዳችሁት አልመሰለኝም ፍቅር ማለት በሎጂክ ወይም እንደ ሂሳብ አንድ ሲባዛ አንድ ምናምን ብለን በካልኩሌሽን የምናመጣው ነገር አይደለም ፍቅር የተፈጠረ ጸጋ ነው ማለት ሳታስበው ሳፈልገው የሆነ ወቅት ላይ ሊከሰትብ ይችላል በወጣትነት የሚከሰት ፍቅር እኔ ጥሩ ነው ብዬ ነው ማሰው መጥፎ ነው ብዬ አላስብም አይመሮችንን ማሳመን ለፍቅር የምንሰጠው ቦታና ጊዜ ሊኖር ይገባል ስፍና ፍቅር ማለት ነው የግድ እና ፈቀርኳት ብዬ ሁሌ እሷን ብቻ ማሰብ የለብኝም አመለካከታችንን መቀየር ነው በቃ ለትምርቴ የሆነ ቦታ ሰጣለሁ እሷ ለሷ ደግሞ ለሷ ፍቅር የሆነ ነገር የሆነ ቦታ የሆነ ጊዜ ሰጣለሁ ስለዚህ ቻሌንጆቹን ብቻ ያያሰብን በወጣትነት የሚከሰት ፍቅር መጥፎ ነው ብቻ ብለን ማውራት የለብን ተገቢ አይደለም ብዬ አስባለሁ በጣም ብዙ መልካም ጎኖች አሉት ለምሳሌ በወጣትነት ፍቅርን መስርተን ስንሄድ ልምዶችን እናገኛለን ኤክስፒሪየንሶችን በጣም ነው የምናገኘው ወጣት ሆነን ማለት ነው በጥሩ ሁኔታ መጓዝ ከቻለን መቀጠል ከቻለን ለወደፊት የተዳረ ህይወታችን የተሻለ ነው የሚሆነው ወጣት ሆነን ምንድነው ይባል የልጅነት ፍቅር እናን ይባል የለ የመጀመሪያ ፍቅር እናን እንደ አይነት አባባሎች አሉ በጣም ጥሩ ነው የሚሆነው ለወደፊት ለትዳር ህይወታችን ራሱ ጥሩ መሰረት ነው የሚሆነው እንደውም ብዙ ጊዜ እኔ መፋታቶች ምናምን የሚኖሩት ብዬ የማስበው በጣም ብዙ ካወቁ በኋላ ሰዎችን ብዙ ሴት ብዙ ፍቅር ካወቁ በኋላ ወንዶችም ሴቶችም ስለሚጋቡ ይመስለኛል ያ ዘለቄታዊ የሌላቸው ትዳሮች ብዙ ጊዜ የሚመሰረቱት እና እኔ በወጣትነት ፍቅር ጥሩ ነው ብዬ አስባለሁ እንደዚህ ፍቅር በወጣትነት አያስፈልግም ምናምን ብላችሁ የምትከራከሩት አሁን እዚህ ጋር የምታወሩት እንዳለ ማለት ነው ለመከራከር እንዲመቻቹ ነው እንጂ እንደዚህ የሆነ ግብ ላይ ስደርስ ምናምን የሆነ ግብ ላይ የምትደርሱት መች ነው እንዲህ ቦርጫም ኮንኩ በኋላ ምናምን ገባችሁ የሆነ ቦታ ስደርስ ነው ማፈቅረው ምልክ ሆነ እዛ ቦታ ላይ እስቲ እንዴ ምን ያህል ምንድነው ምን ያህል ጊዜ ነው ይፈጅብኝ ያን ቦታ ላይ ለመድረስ የሆነ ብዙ እኮ ቻሌንጆች ይገጥሙኛል ያን ቻሌንጅ እኮ አብራኝ የምትኖረው ፍቅረኛ እኮ አብራኝ መጋፋት ይኖርባታል እዛ ቦታ ላይ ለመድረስ አብራኝ መሆን አለባት ገንዘቤን ነው እንጂ እኮ ያቺ ሴት አታፈቅረኝም ላሻ ነው እኮ የምትለው ገባችኋ አብራኝ የሄደችዋ ግን ችግርን ስለተጋፋች ማን ነው አብረን ያመጣነው ሀብት ስለሆነ የትም አትሄድም በፍቅር ነው አብረን የምንጨርሰው ገንዘቧ ለምን እስከ ሽምግልና ብቻ እንወስደዋለን ማለት ወጣትነት ሲባል እኮ በቃ የሆነ አላ እስከ 25 ወር እስከ ምናምን ሊሆን ይችላል እና ኖርማል ነገሮችን በደንብ ካወቅን በኋላ የምንሰራው ፍቅር ለኛም አሪፍ ነው የምናረገውን ነገር እያወቅን ነው የምናረገው አሁን ኤጅ ላይ ሲሆን ግን ሁሉም ፍቅረኛ ይሆናል ምናምን ከዛ ትንሽ ቆይቶ ይፋታል ለምንድን ነው በስሜት ብቻ የተመረኮዘ ፍቅር ስለሆነ ማለት ነው እና ትክክለኛ ፍቅር የሚኖረው
ትክክለኛ ስለ ሰው ማሰብ ሲጀምር ነው። ባሁን ነጃችን ላይ ደግሞ እኛ ስለ ስንት ነገር እናስባለን? እንማራለን፣ ቤተሰብ አለ፣ ብዙ ነገር አለ። ብዙ ነገሮች ይያሉ። የምታስበው ነገር ስሜትክ ነው እንጂ ፍቅር አይደለም። እኔ ፍቅር በወጣትነት መጀመር ይሻላል ሚለው ነው መደግፈው። ምክንያቱም በቃ ብዙ ላይፎችን አሳልፈንበት ነው የምንሄደው። እድሜያችን ከገፋ በኋላ እኔ ያለው ፍቅር ብዙም አይታየኝም። ምክንያቱም በሁሉም እድሜ ያለው ክልል የምናሳልፈው በወጣትነት እድሜያችን ስለሆነ ፍቅርን በወጣትነት ስንጀምረው ላይፋችንም ጥሩ ይሆን ይሄዳል ብዬ አስባለሁ። ፍቅር በወጣትነትን ጣሙን እናቆበ በዛ ሰዓት አንዳንድ ሰዎች የራሳቸውን አመለካከት አላቸው። ለምሳሌ በወጣትነት ፍቅር ሲጀምሩ የተለያዩ ነገሮች ሊያረጉ ይችላሉ። ለምሳሌ ሊዝናኑ ይችላሉ። ያ መሰረታዊ ነገር ዋናው ፍቅርን ነፃነትን ሰጠው ነው እንትም እናገኘው ጣምንም እናገኘው። ብዙ ሰዎች በሴክስ በተለያዩ ነገሮች ወጣቶች የሚጣሉ ስለምንድን ነው? በስሜት የተመረኮዘ ፍቅር ስላላቸው ነው። ግን የሆነ ኤጅ ላይ ሆነው ቢሆን ማለት ከወጣትነት ትንሽ አለፍ ብለው ቢሆን ሪሌሽንሺፓቸውን የጀመሩት መጣላትም አይኖርም ምንም አይነት ነገር አይኖርም ተስማምተው ይኖራሉ ማለት ነው። ምክንያቱም ሁለቱም የሚፈልጉት ነገር ተመሳሳይ ስለሚሆን ማለት ነው። እንደውም ፍቅር ከሴክሹአሊቲ ጋር ይገናኛል ይባላል። ሴክሹአሊቲ ያው ቢፎር አፍተር በርዝ ነው፣ ከመወለዳችን በፊት የሚመጣ ነው ስሜቱ ማለት ነው። እና እንደዚህ ይባላል የሆነ መጽሐፍ ላይ ምናነበብኩ መሰላችሁ፣ ከራሱ ጋር ለተገናኘ ሰው ህይወት ዛሬ ትጀምራለች ይላል። እና ራሱን ላወቀ ሰው ራሱን ማፍቀር ለቻለ ሰው ማለት ነው ፍቅር በየትኛውም ሰዓት ቢመጣ ለሱ አስፈላጊ ነው። ራሳችንን መውደድ ከቻልን ማለት ነው ሌላውን ሰው እንዴት መውደድ እንዳለብን እናውቃለን፣ እንዴት ማፍቀር እንዳለብንም እናውቃለን። ስለዚህ መጀመሪያ ማለት ነው ለራሳችን የሚገባውን ክብርና ፍቅር ከሰጠ ነው ማለት ነው በየትኛውም ሰዓት ፍቅር ቢመጣ በወጣትነትም በጎልማሳነትም በልጅነትም በየትኛውም ሰዓት ላይ ቢመጣ ማለት ነው ፍቅር ያው ፍቅር ነው። በጣም የሚጥም ነገር ነው ፍቅር። ፍቅር እኮ ማለት እንዲያውም መሰረት ነው እንጂ ለብዙ ነገሮች ጥላቻ ሲሆን ነው መጥፎ። ስለዚህ እኔ አሁን ፍቅር በቃ እንዲያውም በወጣትነት አሪፍ ነው ብዬ ነው ማስበው። ካለፈ በኋላ ሁሉም ነገር ያስጠላል። ስለዚህ አቴ ታይም በሰዓቱ ቢሆን በጣም የተሻለ ነው ብዬ ነው ማስበው። ፍቅርን በወጣትነት መጀመር ጥሩ ነው፣ ፍቅርን በወጣትነት መጀመር ጉዳትም አለው ብለን በሁለት ጎኑ ከፍለን አይተናል ውይይታችንን። እንደዛም ሆኖ በብዛት የሰማነው ነገሮች ለኛ ገንቢዎች ናቸው፣ ትምህርቶች ናቸው። ተጠቅም ያለው ምለው በመነጋገር እንዳምን አድርጎኛል። ቤት ውስጥ በጣም ታዛዥ እንደሆነ አድርጎኛል። በቃ ሁሉን ነገሮች አንድ ላይ ማለት እኔ ብቻ ያልኩት ይሰማ ሳይሆን ከኔ የተሻለ ሀሳብ ሊኖር እንደሚችል ማምኜ ልክ የሆነውን ሀሳብ እንድቀበል አድርጎኛል እዚህ ከመጣሁ በኋላ። እና ፒር የሚባለው ከውስጥ ገብቼ ራሱ ያው ፒር ስቶኝ ያው ላይፍ ስኪል ታሰብያቸዋለሽ ኤፍኤል ማለት ኤፍኤል ትሬኒንግ እና ህብረተሰቡን ወጥቼ ማስተማር ይከብደኝ ነበረ። እና በቃ መድረክ ስረግጥ በቃ እንቀጠቀጠ ነበር ላበላ መሆን ነበርና እዚህ ግቢ ከትንሽ ቆይታ በኋላ ግን ይሄ ነገር ተሳካ ብዬ አምናለሁ። ከሰዎች ጋር ያለኝ ቀረቤታ አሪፍ ሆኗል ብዬ ነው። ብዙ ስልጠናዎች እዚህ ግቢ ይሰጣሉ። እነኛ ስልጠናዎች ላይ እኔ ብዙ በብዛት ተሳትፌያለሁ እስካሁን እስካለው ድረስ ማለት ነው። ከዚህ በተጨማሪ ደግሞ እኛ ስልጠናውን ያገኘን ልጆች ደግሞ ሌሎች በእኛ ስር ያሉ ልጆችን ስልጠናውን እንድንሰጥ ሆነናል። ያ ማለት ደግሞ እኔ 3 ቀን ወይም ሳምንት ያክል ያገኘዋትን ስልጠና ቢያንስ ለ20 ልጅና ለ30 ልጅ የሚሆን ብዙ ልጆች ስለሰጠሁኝ እነኛን 30 ልጆች በእኔ ምክንያት ማትረፍ ችያለሁ። ይሄም አንድ ለውጥ ነው፣ ምክንያቱም አንድ መጠቀምም ነው። አንደኛ ነገር እኔ ብቻዬን አውቄ ቁጭ ብል ዋጋ የለውም። ነገር ግን ከኔ በተጨማሪ እኔ አንድ ነኝ፣ በእኔ ስር ደግሞ 25 ልጅ መለወጡ በራሱ ትልቅ ነገር ነው። 8 ዓመት አካባቢ ቆየን ጓደኛዎች አለን፣ 8 10 ዓመት አካባቢ ወደ 8 ነን 10 9 አካባቢ ነው ጓደኞች የራሱና ሁሉ ማለት ይቻላል እነዚህ ግቢ በጎ ፈቃደኛ ኮንኩ ጀምሮ ማለት ሪክሬሽን ኃላፊ ላይብረሪ ኃላፊ የሚያለው ሁሉም በቃ እዚህ ግቢ ይመጣሉ፣ እኔም ብሎ ይመጣሉ። በዛውም ደግሞ እነሱ በጎ ፈቃደኛ ሆኖ ይጋገግራሉ። ከዚህ በፊት የነበረኝን መጥፎ ጸባይ መጀመሪያ እዚህ የተማሩ ጥሩ አረጉን እኛን ማለት ነው። እኛም ደግሞ እንደነሱ የነሱን አርያና የነሱን እንትን ተቀብለን መጥፎ ሆኑትን ጥሩ ማድረግ ማለት ነው። ከዚህ ይህንንም ላረግ የምናረገው ያው ባገኘነው ትምህርትና ሌላ ከተላላቆቻችን በምንማረው ትምህርት ነው። ይህ እውቀት ባይኖረኝ እኔ ለሌላው አላሳውቅም ነበረ። ወጣትነት የሆነ በቃ መሰረት ነው። ቤት ሲሰራ መሰረት ያስፈልገዋል። ከዛ በኋላ ግን ሙሉ ቤት የሚሆነው ሁሉም ነገሮች ተገጣጥመው ሲያልቁ ነው። ስለዚህ እኛ ወጣት ላይ ብቻ ከቆምን ሙሉ ቤት አይደለንም ማለት ነው። ስለዚህ ምን ያስፈልገን? እስከ መጨረሻው ጥግ መሄድ።
يا رمو على زي من ميكلك كلا نجار إلا ما كناتو من لو تطبيق كانوا برو جيبي ويا بررنا بس لازم وتعتم هون نقول ما صام هون متى نزي متى كمان شلال بزوتك مكتشم عارفهم بزو سويش جن فولنتاريزم حاسة والجا باتشوم جن فولنتاريزم مالت إني أزي متى بنات أصلا نجالكين نجالك كبزو ومدفو بوتاوش لي لولو يميشلو الجوتشن متادك سنشل يا براسو ساتسفاكشن بتقام دستانيا رجانا دستانيا مون دقمو ببراي قزا يه براسو تلك ناقارنا سلازي بيستمام ريما سنجا بتقام لوت عطو عبسو بتقام تقريونا الرجتنا